ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ይዤላችሁ የቀረብኩት ይሄን የመሰለ ቆንጆ ኩኪስ ያለ ኦቨን በመጥበሻ እንዴት አድርጌ እንደማዘጋጅ የሚያሳይ ቪዲዮ ነው እንደምትወዱት ተስፋ አድርጋለሁ አብራችሁኝ ቆዩ ለመስራት የተጠቀምኳቸው አንድ ኩባያና ግማሽ ኩባያ አንድ ኩባያ ከግማሽ የፍርኖ ዱቄት አንድ 3ኛ ኩባያ ስኳር ሩብ የሻይ ማንኪያ ጨው ግማሽ የሻይ ማንኪያ ቫኒላ ሁለት የሾርባ ማንኪያ ወተት ተጠቀማለሁ እና ግማሽ ኩባያ ጨው የሌለው የገበታ ቅቤ የዚህን አይነቱን ነው የምጠቀመው እና ከፍሪጅ አውጥቼ እንዲለሰልስ ውጭ አቆይቼዋለሁ ቅቤው ላይ ስኳሩን ጨምርና በደንብ አድርጌ አደባልቀዋለሁ ከዛም ጨውንና ቫኒላውን ጨምረዋለሁ አሁን የፍርኖ ዱቄቱ እንጨምረዋለን እና ሁለት የሾርባ ማንኪያ ወተት እንጨምራለሁ በእጄ ነው የማሸው እና እንደዚህ አንድ ላይ ስብስብ ብሎ ልስልስ ያለ ሊጥ ነው የሚሆነው እና በመጠፍጠፊያ ጠፍጥፈን ቅርጽ ማውጣትም እንችላለን እኔ ግን እንደዚህ ትንንሽ እየቆረጥኩኝ እንዲያድቦለቦልኩኝ ክብ ክብ ቅርጽ በእጄ ያወጣበታለሁ እንደዚህ ክብ እንዲህ ያደረኩኝ እንደ አራት ማዕዘንም ያደረኩኝ ቅርጽ አወጣለሁ ማለት ነው ያው እንደምንፈልገው አይነት ቅርጽ ማዘጋጀት እንችላለን እንዲያርጌ ሁሉንም ጨርሼ እመለሳለሁ እሺ ሁሉንም እንደዚህ አርጌ ጨርሻቸዋለሁ ከዛም እቤት ውስጥ በመናገኘው እቃ እንዲህ ቅርጽ እናወጣበታለን ከዛም ይሄ በእንቁላል መምቻ እንደዚህ
አደርግበታለሁ እንደ አራት ማዕዘን ያደረኩትን ደግሞ በቢላ እንዲያደርገዋለሁ ያው እንደፈለግነው እንደሚመቸን ማስተካከል እንችላለን ያው እንዲያመር ያህል ነው እና እንዲያደርኩኝ ሁሉንም ጨርሳለሁ ማለት ነው እሺ እንደዚህ አስተካክዬ ጨርሻቸዋለሁ እሺ መጥበሻዬን መሐከለኛ እሳት ላይ አድርጌ ከድኜ ለ5 ደቂቃ ብቻውን አሙቀዋለሁ እና አሁን እሳቱን ወደ የመጨረሻው ድረስ ዝቅ አድርጌ እቀንሰውና ያዘጋጀነውን ሊጥ አስቀምጠዋለሁ እና በሁለት መጥበሻ ነው የምጋግረው እና ከድኜ ከ50 ደቂቃ እስከ 1 ሰዓት ባለው ውስጥ እንዲበስል ተወዋለሁ መጨረሻው ድረስ ነው እሳቱን የቀነስኩት እና ቀስ ብሎ ዛው ከ50 ደቂቃ እስከ 1 ሰዓት ባለው ውስጥ ይበስልልናል ማለት ነው ይሄኛውንም እንደዚሁ መሐከለኛ እሳት ላይ አድርጌ ለ5 ደቂቃ ከድኛ ሙቀዋለሁ አሁን ወደ ታች ቀንሼዋለሁ እና የቀረኝን በዚህ መጥበሻ እጋግረዋለሁ እሺ ተመልካቾቼ ለ50 ደቂቃ አብስየው ተመልሻለሁ አሁን አወጣውና ከቀዘቀዘ በኋላ እመለሳለሁ እሺ ተመልካቾቼ ይሄው ቀዝቅዞ ይሄንን ይመስላል በጣም ቆንጆ ኩኪስ ነው ይሄው ውስጡም ይሄንን ይመስላል እና እናንተ ሞክሩት ተወዱታላችሁ ያለ ኦቨን እንዲህ በመጥበሻም በቀላሉ ማዘጋጀት እንችላለን ማለት ነው እና ከወደዳችሁት ላይክ ሼር አድርጉ አስተያየትም ካላችሁ ጻፉልኝ ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው በየጊዜው የምሰራቸውን ቪዲዮዎች በቶሎ ወደናንተ እንዲደርስ ሰብስክራይብ ማድረግንና የደውል ምልክቷን መጫንን አትርሱ እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ ደህና ሁኑ